ቻናል አችን ልዩ መረጃ Subscribe Share Like በማድረግ እናመሰግናለን። መከያና በፌደራል ፖሊስ የማዋቀር ወጥኑን ከደገፉት ይተከሳል። የፓርቲው ስራ አስፈጻሚ ኮሚቴ አባል አቶ ሙላቱ ገመቹ ለዶቼቬሌ እንደገለጹትም ያ እነን እንደ ፓርቲ ካሁን ቀደምም ሊመለከት የነበረው ይህ ህገ መንግስታዊ ነው። ልዩ ኃይል መፍጠር ማለት ተገቢ አይደለም። አሁን በፊት ያካሄዱ ክልሎች በየራሳቸው ህገ መንግስቱ ያልተገለጸውን ኃይል መፍጠር አልነበረባቸውም ብለን ካሁን በፊትም ሐሳብ ስናቀርብ ቆይተናል። የታጠቀ ኃይል በየቦታው ካለ ሰላም አይገኝም፣ አንዱ ለአንዱ አይታዘዝም። ስለዚህ ይፋላይ ሽብር ነው የሚፈጠረው እና ስለዚህ ተገቢ ያልሆነ ነው ብለን ነው ካሁን በፊት ካሁን የነበረው። በተለይም በአማራ ክልል ይሄ ሂደት ተቃውሞ ገጥሞታል። ለዚህም ደግሞ ወቅቱን የተጠበቀ አይደለም የሚብለው የሚያነሱ ወገኖችም አሉና እንዴት ነው የሚያዩት? ይሄ ምን ያህል ችግሩ የገፋ ሊሆን ይችላል? ይሄ ታጠቀው ኃይል እኮ ለሀገር ጠንቅ እኮ ነው በየቦታው። ይሄ ግን ጠበንጃ ወድሮ ይሄ ተገቢ አይደለም፣ ለአንድነታችን ለሀገሪቷ ሰላምም ጠቃሚ አይደለም። መንግስት ወስዷል ያለው በአንድነት አጥቃላለሁ በህገ መንግስቱ መሰረት መከላከያን ኃይሎቹን በዚሁ አደርጋለሁ ማለቱ ተገቢ ነው ነው የምንለው እኛ። በሌላ በኩል ግን ባለፈው ሳምንት የመንግስት ልዩ ኃይሎችን በመበተን ወደ ብሔራዊ የጸጥታ መዋቅሮች የማካተት ውጥንን ተቃውሞ መግለጫ ካወጡት የፖለቲካ ድርጅቶች አንዱ የሆነው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ነው። የፓርቲው የህዝብ ግንኙነት ኃላፊ ዶክተር በቃል ዋላ ምሮ በመሰረቱ ሀሳቡ ማምናል፣ ግን የአማራ ልዩ ኃይል በዚህ ሰዓት ለመፍረስ ጊዜ አይደለም የሚያርግ መንግስት በጠላቶች የተከበበ ክልል ነው። ልዩ ኃይል ማፍረስ ማለት ማህበረሰቡን እንዳለ ለችግር ማጋለጥ ልዩ ኃይሉ መፍረስ ያለበት ህገ መንግስቱ ከተቀየረ በኋላ ክልሎች ከፈረሱ በኋላ በክፍለ ሀገር ወይንም ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ፣ ማዕከላዊ ኢትዮጵያ በሚለው ከተከፋፈለ በኋላ ነው ልዩ ኃይል መፍረስ ያለበት እንጂ አሁን ተገቢ ነው የሚል መሰለን። በዚህ ላይ መንግስት ባወጣው መግለጫ ይሄ ልዩ ኃይል የሚፈርሰው ከአንድ ክልል ብቻ አይደለም ከሁሉም ክልል ነው በሚል ዝርዝር ሀሳቦችን አውጥተዋል እና ሀገርን የመጠበቅና የህዝብን ደህንነት የማስጠበቅ ኃላፊነት ያለበት የተጠናከረ መከላከያም ተፈጥሯል ሲል ነበር እና ይህንን የመንግስት አስተያየትስ እንዴት ነው ያያችሁት? ፖለቲካ ደባና ሸፍጣለ ብለን ነው የትኛውም ክልል ባልፈረሰበት ሁኔታ አማራ ልጁ ለምንድን ነው የሚፈርስበት? አሁን በአማራ ክልል በተለይ ተቃውሞ አስነስቷል፣ መደበኛ ህይወትንም እያስተጓጎለ ነው ይሄ ነገር እና በምን አይነት መልኩ መልክ መያዝ አለበት? መንግስት ለዚህ በጉልበት ብሎ የተንቀሳቀሳለ ውሳኔ መቀልበስ አለበት የሚል ነው። የኢትዮጵያ መንግስት የክልሎች ልዩ ኃይል መዋቅርን በማፍረስ በሀገር መከላከያና በፌደራል ወይም በክልሎች ፖሊስ መዋቅር ስር ለማደራጀት መወሰኑን በማስመልከት ባለፈው ሳምንት ይፋ ባደረገው መግለጫው የየክልሉን ልዩ ኃይሎች ወደ ተለያዩ የጸጥታ መዋቅሮች ጠይቅም ይላል ሲንደረደርም። ሆኖም መንግስት ድንገት ተነስቶ የክልል ልዩ ኃይልን ለማፍረስ መወሰኑ ወቅቱን ያላገናዘበ ብቻ ሳይሆን ኃላፊነት የጎደለው ነው ብሎታል። ዶቼ ቬለ ስለዚሁ መግለጫዋና መልእክት ያናገራቸው አያል ሰው ደሴ በድርጅቶች ውስጥ የነቃ ተሳትፎ በማድረግ አገራዊ ጉዳዮችን ይከታተላሉ። በአሁኑ ጊዜ በብልጽግና የሚመራው መንግስት የክልሎች የተባሉ ታጣቂ ኃይሎችን ትጥቅ ማስፈታት በሚል የወሰነውን ውሳኔ በተመለከተ አግባብነት የሌለው ወቅቱን ያልጠበቀ ሲበዛም ኃላፊነት የጎደለው ነው በሚል የተለያዩ ስብስቦች እና አገር ወዳድ ኢትዮጵያውያን ተሰባስበው ባላቸው የሀገር ፍቅርና የወገን ተቆርቋሪነት መንፈስ ህዝብ እንዲያውቀው በመንግስት በኩልም የተወሰነ ውሳኔ አግባብነት የሌለው መሆኑን ማንጸባረቅ እና መልእክቱን ለማስተላለፍ የወጣ ነው። በተጨማሪም ሲቪክ ማህበራቱ ውሳኔውን አደገኛ፣ አሳማኝ ምክንያት የሌለውና ድብቅ ያልሆነ ፍላጎትን ያዘለ ሲሉ በመግለጫቸው ተቃውመውታል። ማንኛውም ውሳኔ ጊዜና ሁኔታን ያገናዘበ ሊሆን ይገባል ያሉት ማህበራቱ አስጊ ያሏቸው ሁኔታዎች በሀገሪቱ ላይ ባንዣበቡበት ጊዜ የተወሰነ መሆኑን አመልክተዋል። አቶ አያል ሰው ደሴ በተለይ ለጥቃት ተጋላጭ ናቸው የሚሏቸው የአማራና አፋር ክልሎች ይውሳኔ ለአደገኛ ሁኔታ የሚዳርጋቸው በመሆኑ በፍጹም ሊቀበሉት እንደማይችሉ ይናገራሉ። በተለይ በአፋርና አማራ ክልሎች የተባሉት የተፈጸሙ ጥቃቶች ዘግናኝ ጥቃቶችና ጭፍጨፋን የጀመረ ከዛ ጥቃት ያላገገመው ህዝብ ያንንም ለዚህ ጥቃት የተጋለጡትን ማህበረሰቦች ለመታደግ ያልቻለውን ወይም ፈቃደኛ ያልሆነው መንግስት አሁን ባለው ያለውን አደገኛ ሁኔታ ግልጽ ሆኖ እያለ እንደዚህ አይነት ውሳኔ መወሰን ለዚህ ተከታታይ ጥቃቶች ሰለባ የሆኑት ማህበረሰቦች እና ክልል የተባሉት በተለይ ሁለቱ ውሳኔ ይቀበላሉ፣ በዚህ ውሳኔ ይገዛሉ ብሎ ማመን ሲበዛ እብሪት የተጠናወተው ወይም ደግሞ ቢያንስ ኃላፊነት የጎደለው እንደሆነ
ግልጽ ሊሆን ይገባል። የአማራና የአፋር ክልሎች እስካሁን በህዋት ከተፈጸመባቸው ወረራ የተረዱት እንደ ሀገሪቱ ዜጎች ለህልውናቸው ዋስትና የሚሆናቸው ባላቸው አቅም የሚሰነዘርባቸውን ጥቃት ለመመከት መቻል መሆኑን የሲቪክ ማህበራቱ ያወጡት መግለጫ አስረድተዋል። ኢትዮጵያን እንደ ሉዓላዊ ሀገር ህዝብንም የስልጣኑ ባለቤት እንደሆነ የሚያምን ዜጎችን በእኩልነትና በፍትህ የሚያገለግል ተቆርቋሪ መንግስት እሁን እስከሚሆንና አስተማማኝ ሁኔታ ሰፍኖ ሁሉም ትጥቅ እስኪፈታ ድረስ ትጥቃቸውን አለመፍታታቸው ግዴታቸው እንደሆነም ገልጸዋል። አቶ አያልሰው አሁን ባለው ሁኔታ ህዝቡ ለጥቃት ተጋልጦ እንደሚገኝ ጠቁመዋል። አቶ አየልሰው እንደሚሉት የክልል ልዩ ኃይልን የማፍረስ ከጥቅሙ ጉዳቱ ያመዝናል በሚል በተለያዩ የአማራ ክልል አካባቢዎች ቅሬታዎችና አለመረጋጋቶች ተፈጥረዋል። አለፍ ሲልም በታጠቁ ኃይሎች መካከል የተኩስ ልውውጥ የተደረገባቸው አካባቢዎች መኖራቸው እየተነገረ ነው። ግጭት ከተነሳባቸው አካባቢዎች አንዱ የሰሜን ወሎ ዞን ቆቦ አካባቢ ሲሆን በከተማዋ የትራንስፖርትና የገበያ አገልግሎቶች እንደሌሉ አንድ የዓይን እማኝ አመልክተዋል። ንጋት ላይ በጣም ከፍተኛ የሆነ ውጊያ ነበር። አሁንም ተኩስ አንዳንድ ተኩሳለን። ከቆቦ 1-3-4 ኪሎ ሜትር ነው። በጣም በቅርበት እኮ ነው። መንገዱ ምናምንስ እንዴት ነው? አሁን ተከፍቷል። ከወልዲያ ወደ መቀሌ፣ ወደ አለማጣ፣ ወደዛ የሚሄደው እየተላለፈ ነው። እንደገና መከላከያም በየበሩ አለ። አሁን ደህና ሰው እንቅስቃሴ አለ፣ ግን የከተማ ትራንስፖርት ምናምን ገበያ ዛሬ ሰኞ ነው፣ የለም፣ ዝግ ነው። አስተያየት ሰጪው እንደሚሉት ግጭቱ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ነው። በአካባቢው የፋኖ ታጣቂና አመራር እንደሆነ የገለጸልን አስተያየት ሰጪ በአካባቢው ግጭት መኖሩን ለዶቼ ቬለ አረጋግጠዋል። ባለፈው ጎብዬ ላይ ትጥቅ ፍታ ጥፍቱ መከላከያ ጋር ተጋጩ። ቀጥሎም የምስራቅ አማራ ፋኖ ጋር ወልዲያ ላይ ግጭት ተፈጠረ። እኛ ልጆች መስዋዕት ከፍገሩ። ሰሞኑን መንገዱን በመዘጋጋቱ ውጥረት ከረመ። አሁን ላይ ደግሞ ይባስ ብሎ ዛሬ ገባነ ጦርነት ላይ ብዙ መስዋዕት ማለ፣ ያው ብዙ ቁስልም አለ። ዝሮ ዝሮ አሁን ድረስ ያው በሰሜን ሸዋ ዞን አጣዬና ኦሮሞ ብሔረሰብ አስተዳደር መካከል በምትገኘው አላላ አካባቢ በአማራና በኦሮሞ ታጣቂዎች መካከልም ግጭት ከጠዋት ጀምሮ መኖሩን የሰሜን ሸዋ ዞን አጣዬ ከተማ ነዋሪው አቶ እሸቱ ጌትነትና የኦሮሞ ብሔረሰብ አስተዳደር ሰንበቴ ከተማ ነዋሪው አብደላ ያሲን አመልክተዋል። በደሴ ከተማ ዛሬ ጠዋት ላይ የተቃውሞ ሰልፍ እንደነበር አንድ ነዋሪ የገለጹ ሲሆን የትራንስፖርት አገልግሎትም የለም። ዝግጅት ብሏል። አጠቃላይ ሁሉ ነገር ነው ጸጥረጫ ያለው። ሻይ ቤትም የለም እንኳን መንገድ ጎማ ቀጥላሉ በየቦታው ምን ይላሉ። ከተማው በሙሉ ድንጋይ ተዘግቷል። ባንክ የለ፣ ምን የለ፣ ትምህርት የለ፣ ሁሉ ነገር ቁሟል። በባህር ዳር ከተማ በተለምዶ አባይ ማዶ በተባለው አካባቢ ትናንት ምሽት 2 ሰዓት አካባቢ ወደ አንድ መጠጥ ቤት በተወረወረ ቦምብ ቁጥራቸው በውል ያልታወቁ ሰዎች መሞታቸውንና መቁሰላቸውን አንድ የአካባቢው የዓይን እማኝ ገልጸዋል። ከተማዋን ዛሬ ከሰዓት በፊት ተዘዋውረን እንደተመለከት ነው አብዛኞቹ ሱቆች ዝግ ናቸው። የከተማ ውስጥ የትራንስፖርት አገልግሎት ቢኖርም ከባህር ዳር የሚወጡም ሆነ ወደ ከተማዋ የሚገቡ የህዝብ ትራንስፖርት ሰጪ ተሽከርካሪዎች የሉም። ትናንት በጎንደር ከተማ በተካሄደው የተቃውሞ ሰልፍ ላይ የተሳተፉት የጠለምት አማራ ፋኖ ብርጌድ አዛዥ መምህር ጸጋዬ እሸቴ በሰልፉ ላይ ሁሉም የክልል ልዩ ኃይሎች ትጥቅ መፍታት አለባቸው፣ የአማራ ልዩ ኃይል ተነጥሎ ትጥቅ አይፈታም የሚሉ መልእክቶች ተላልፈዋል ብለዋል። አያይዘውም መንግስት ያለ ውይይት ጉዳዩን በግብታዊነት የሄደበት ነው ሲሉ ተችተዋል። ተጽፎ መጣ ደብዳቤ ታወርዳላችሁ፣ ወቅቱ አሁን አይደለም ነው ህዝቡ ሳይመካከል እኛ ሳናው ዝም ብሎ ታወርዳላችሁ የተባለው አካሄድ በጣም አደገኛና አደገኛ ነው። በጣም አሁንም ዘንበል ላለ እንጂ አልተደፋም። የፌዴራል መንግስት ሆነ የክልል መንግስት በውይይት በምክክር ነገሮችን ወደ ነበሩበት መመለስ አግባብ አለው ብለን እናስባለን። ሰልፉ ምንድን ነው? የአማራ ልዩ ኃይል መፍረስ የለበትም። ልዩ ኃይል በአጠቃላይ በክልል መፍረስ አለበት፣ የሁሉ ክልሎች መፍረስ አለባት። እንዴት ነው አማራ ልዩ ኃይል ተነጥሎ እንደ ተራ ነገር ደብዳቤ ተጽፎ አፍርሱ ተብሎ እንዴት ይመጣል የሚል ከፍተኛ የሆነ ተቃውሞ አለ። የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ ሰሞኑን ለብዙሃን መገናኛ በሰጡት ማብራሪያ የሁሉም ክልሎች ልዩ ኃይሎች በአዲሱ አደረጃጀት ውስጥ ይካተታሉ። ኮሚቴ ተቋቁሞ እኩል በጋራ ነው እየተፈጸመ ያለው። አሁን እኮ ከካላሽን የተሻለ ብረት ይታጠቅ ነው እያልን ያለ ነው እንጂ ትጥቁን ይፍታ አይደለም እያልን ያለ። ከእኛ ጋር ነው የሞተውና ወደ ህጋዊ መስመር እናስገባው እንጂ እንበት ነው አላለም። ሁለተኛ አንደኛውን ክልል ፓርቲው ዛሬ ባወጣው መግለጫ ልዩ ኃይሎችን መልሶ የማደራጀት እንቅስቃሴው ለብዥታና ተገቢውን መስመር ለሳተ የትርጉም አንድምታ መጋለጡን አመልክተዋል። ሆኖም ብልጽግና ፓርቲ እቅዱን በተመለከተ አስቀድሞ በ6ኛው ሀገራዊ ምርጫ ቅስቀሳ ወቅት በህገ መንግስቱ መሰረት ተግባራዊ እንደሚደረግ ለህዝቡ መግለጹን አንስቷል። የሁሉም አቋሞቼ ተግባሬና መነሻ መድረሻው የኢትዮጵያ ህልውና ታላቅነት ብልጽግናና የህዝቧ ሰላም ብቻ ነው ያለው ፓርቲው ውሳኔው በችኮላ ሳይሆን በብዙ ጥናት፣ በጥልቅ ውይይት፣ በሰከነ ንግግርና በጋራ
ከመግባባት የተደረሰበት መሆኑን አስገንዝቧል። ቻናላችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን።